ሰላም እንደምናላችሁ የጉዳ ሰዓት ተከታታዮች ይሄ ጉዳ ሰዓት ነው ይሄ ቲያ ሰላም እንደምናችሁ ይሄ ጉዳ ክሪቲክ ነው ጉዳ ክሪቲክ Fiyona በጣም ደስ የሚል ነው አሁን አንቺም ብሎ ፍቅርም ብሎ ሁሉን ጥሎ ማነውስ ልቡ ማለት ሁሉንም ነገር ጥሎ እና የካሜራ ሙቭመንቶችን እያያችሁ ከሆነ ከመጀመሪያው ከመግቢያው ይሄን ስፖንሰር ያደረገው ራንጎ ሊኩር ስቶር መጣቁት ካላችሁ የመጠጥ አይነቶች የሚያስመጣ ድርጅት ነውና አሁን እንደምታዩት ሳንቾ ገብሬ ፊዮና ጉቺ የዳይሬክተሩ ጫና ነው ወይስ የ ሳንቾ ገብሬ ይሄን ወደኋላ ምን ጫወትበት ይሆናል ካልተጫወትንበትም ደግሞ እንጫወትበታለን ብዬ አስባለሁ እና ማለት ነው ሳንቾ ገብሬ እኔ በበኩሌ በጣም ወደዋለሁ ጎበዝ ዳንሰኛ ነው ከሙዚቃ ይልቅ ወደ ዳንሱ ቢያደላ ደስ ይለኛል እኔ እና ድምጹ በጣም በቃ እኔ ፕሪፈር ማረግለት ዳንሰኛ ቢሆን ነው ስጥቶችና የሙዚቃ ክሊፕ ዳሰሳ እናደርጋለን አሁንም ከጉዳ ሰዓት ጋር